መጽሐፍ ቅዱስ ሲናገር እንደዚህ ቀኑ በትእዛዝህ ይኖራል ይላል እግዚአብሔር በፈጠረው ነገር ላይ ሾሟቸዋል ከፈጠረው ነገር ደግሞ ቀንን ነው ደስ ይበላችሁ ይህ ቀን የእናንተ ቀን ነው ወገኖቼ እግዚአብሔር በጊዜ ውስጥ አይኖርም በእግዚአብሔር ዓለም ውስጥ ጊዜ የለው ሰዓት የለም ደቂቃ የለም ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ይህ ቀን የእናንተ ቀን ነው በጌታ በኢየሱስ ስም ተፈጸመ እነግራቸዋለሁ ይህ ቀን በኪዳን የታሰረ ቀን ነው ሰላም እግዚአብሔር ቤተሰቦች ይህ ወደ እናንተ የሚቀርበው ይህ ቀን ነው የተሰኘው ፕሮግራማችን ነው በዚህ ቀን ውስጥ እግዚአብሔር መልካምነትን ምህረትን ቸርነትን ያደርጋል ደስ ይበላችሁ ይህ ቀን የእናንተ ቀን ነው እርግጠኛ ሆኖ በዚህ ማለዳችሁ ላይ ይህንን ፕሮግራም ስታዩ ቀኖቻችሁ ሁሉ የተገዙ የተሸነፉ በእናንተ ቁጥጥር ሰው ውስጥ ያሉ ናቸው ስሙ ይባረክ ባለፉት እንግዲህ አራትና አምስት ቀናት ውስጥ እየተነጋገርን ያለ ነው ሀሳቦች አሉ እያወራን ያለ ነው ስለ ቀን ነው ቀን ምንድን ነው የሚለውን ሀሳብ አይተናል ዛሬም ትንሽ ልድገምላችሁና ወደ ዛሬው ሀሳብ ሄዳለሁ አስተውሎ እግዚአብሔር ቀንን ሲሰራ ለአመታት ለዘመናት ጊዜን ሁሉ አዘጋጅተዋል ይህ ጊዜ ምንድን ነው ካላችሁ ተከፋፍሎ በእያንዳንዱ ቀን ውስጥ ሳምንት አለ በሳምንት ውስጥ ወራት አሉ በወራት ውስጥ ደግሞ አመታት አሉ በአመታት ውስጥ ዘመናት አሉ ይህ እንግዲህ እግዚአብሔር አሰራር ነው እግዚአብሔር እንዴት አድርጎ ሰራው ካላችሁ እንደዚህ አድርጎ ሰራው ሰራው እግዚአብሔር ቀንን አዘጋጀ ስለዚህ ይህ ቀን የእናንተ ቀን ነው ስላችሁ እያልኩ ያለሁት እግዚአብሔር በሰራው ቀን ውስጥ በዛ ቀን ውስጥ ለሰው ልጅ ሀላፊነት ሰጥተዋል ስሙ ይባረክ ቀኑ ያንተ ነው አለ ቀኑ በትእዛዝ ይኖራል የእግዚአብሔር ቀን በትእዛዙ በእግዚአብሔር ትእዛዝ ነው የሚኖረው ማለዳ ስንነሳ ፀሐይ ትወጣለች የእኛ ጉዳይ አይደለም ፀሐይ መውጣት አለመውጣቷም የኛ አይደለም ያንን ያደረገ እግዚአብሔር ነው ስለዚህ በቀን ውስጥ የታዘዘልን በረከት አለ ስሙ ይባረክ ዛሬ ከእግዚአብሔር ቃል አንድ ክፍል አነብላቸዋለሁ ታስታውሳላችሁ ትላንትና እየተነጋገርን በነበረበት ሀሳብ እግዚአብሔር በኪዳን ቃሉን አስረዋል ቀኑን አስሯል ብዬ ነግሪያችሁ ነበረ ቀኑን ያስገዛ ይላል አደለ ቀንና ለሊትን ያስገዛ በኪዳን ምን ያለ ነው ያስገዛ ነው ስለዚህ ቀኑ በኪዳን የታሰረ ነው ምንም አይነት ነገር ሊመጣ አይችልም ነገር ግን መጽሐፍ ቅዱስ ስለ አንድ ነገር ይናገራል ስ ያንን በእግዚአብሔር ቃል ላስረዳችሁ እንደዚህ ይላል ምራፍ አምስት ቁጥር 16 ላይ እንደዚህ ይላል ምን ይላል መሰላችሁ እንደዚህ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖቹ ክፎች ናቸውና ዘመኑ ዋጁ ይላል ተመልከቱ አሁን እያወራን ያለ ነው ስለ ቀን መልካምነት አውርደን ነገር ግን እዚህ ጋር ደግሞ ስለ ክፉ ይናገራል አስቡ እንዴት እንደምትመላለሱ በጥበብ ይላል አሁን ጥበብ ማለት ጠቢብ ማለት ምን ያደረግ ነው ነገርን አስተውሎ የሚያይ ማለት ነው ታውቃላችሁ ሰማይን ስታዩ የእግዚአብሔርን ክብር ታስተውላላችሁ አዋፋትን ስታየው የእግዚአብሔርን ጥበብ ታስተውላላችሁ እንዴት እንደተሰራ አያችሁ በጥበብ ተመላለሱ ሲል ምን እያለ ነው በቀን ውስጥ ያለውን ጥበብ ካላስተዋልን ምን እናደርጋለን የቀኑን ክፋት ማየት ይሆንና ከክፉ ነገር ጋር መጣላት ይሆንልናል እርግጠኛ ባለፉት ሳምንታት አይተናል እንዲህ ነው ያለው እግዚአብሔር በቀን ውስጥ ቸርነትን ያዛል ያዘዘው ቸርነት ነው ለምን ታሪያ እዚህ ክፉ ነው አለ ቀኑ ክፉ ነው አለ አያችሁ ይህንን ቀን ሊያበላሽ ደግሞ ያላል አሁን ተመልከቱ ወዴት ሀሳብ እየመጣን ነው ቀኑ የናንተ ነው ቀኑን ያዘጋጀ እግዚአብሔር ነው እያለን ነው የተዘጋጀ ያዘጋጀ እግዚአብሔር ነው ያንን ያዘጋጀውን ነገር ደግሞ ለሰው ልጆች ሰጥተዋል። ለዚህ ነው እንደዚህ ያለ ሰውን ታስበው ዘንድ ምንድን ነው ዘንድ የሰው ልጅ ምንድን ነው በእጆች ስራዎች ላይ ሾምከው ይላል አያችሁ የሰው ልጅ በእግዚአብሔር የእጆቹ ስራ ላይ የተሾመ ነው ለዚህ ነው በስድስተኛው ቀን ሲፈጠር እግዚአብሔር እግዚአብሔር ሰውን ሲፈጥረው በሰራው ነገር ላይ ሁሉ ገዢ አለቃ አዛዥ እንዲሆን ነው የፈጠረው ለዚህ ነው ይህ ቀን የእናንተ ነው ስንል እያለን ያለ ነው አንድ ነገር ነው እያልኩኝ ያለውት አንድ ነገር ነው ቀኑ በራሱ ክፉ አይደለም ቀኑ በራሱ ሰኞ አይደለም ቀኑ በራሱ ማክሰኞ አይደለም ቀኑ በራሱ አይደለም እነግራቸዋለሁ ቀኑን ያዘጋጅ እግዚአብሔር ነው ስለዚህ ቀንን ሲያዘጋጅ በኪዳን አስሮታል ቀንን ሲያዘጋጅ ቀንን ሲሰራ በዛ ቀን እንድንደሰት በቀኑ ደስ እንዲለን ምን አድርጓል ጊዜን አዘጋጅቶልናል ጊዜ ቀንን ሰጥቶናል ስለዚህ ማለዳችሁ አሁን ይህ ማለዳ የእናንተ ቀን ነው ስንል እያለን ያለ ነው እያልኩ ያለትን አስተውሉ ስትነሱ ማለዳችሁ እናንተ እጅ ላይ ነው ያለው ማለዳችሁ ክፉ ላይ አይደለም ማለዳችሁ ጠማማ ሰው ላይ አይደለም ማለዳችሁ ማን ላይ ነው እናንተ ላይ ነው ያለው ለዚህ ነው ቀኖቹ ክፉዎች ናቸውና ዘመኑን መበሉ ዋጁ ኦ ለካ ይዋጃል ምን ማለት ነው በኪዳን ተዋጅተዋል በቸርነት ተዋጅተዋል ቀኑን ያዘጋጀው እግዚአብሔር ነው ቀኑ ያንተ ቀኑ በትዕዛዝ ይሄዳል እነዚህን ሁሉ ያደረገ እግዚአብሔር ሁሉን ለሰው ልጅ ከሰጠ በኋላ ያንን አንድ ቃል ወደ ልቤ የመጣ ታስታውሳላችሁ ኢየሱስ ክርስቶስ አንድ ምሳሌ ተናገረ ምን ብሎ ተናገረ መሰላችሁ ዘሪ ሊዘራ ወጣ አለ መልካም ዘርን ዘራ አለ በመሸ ጊዜ ያለና ጠላት እንክርዳድን ዘራ በንጋታው ሲመጡ እንክርዳዱን አዩት ይላል ጌታ ሆይ እኛ የዘራ ነው አሉ አያችሁ እኛ የዘራ ነው መልካም ነው አሉት እና ክፉ ከየት መጣ እንክርዳዱ እንንቀለው ሲሉ ኖ አላቸው ለምን አያችሁ ምን ማለት ነው በመልካም በተዘራ ነገር ላይ ክፉ ሊዘራ ይመጣል በመልካም ቀናችሁ ላይ እንዳትወጡ ቀኖቻችሁን እንዳትገዙ ክፉ ይዘራል ለዚህ ነው ምን አለ በጨለማ በማታ በምሽት ምንን ክፉን ዘራ አለ አያቸው አሁን ቀኑ የእግዚአብሔር ነው ቀኑ ያንተ አለ አስተውል ወገኖቼ ቀኑ ውስጥ ክፋት የለም ቀኑ ውስጥ ምክንያቱም እግዚአብሔር የሰራት ቀን የተዋላት ይቺ ቀናል አሁን በዚች ማለዳችሁ እንኳን ስትነሱ ማለዳችሁ ላይ የተነሳችሁት በተዘጋጀ ቀን ውስጥ ነው ነገር ግን ምን የሚያደርጋለ የሚዘራል አያችሁ ዋጁት ሲል ምን እያለ ነው መዋጀት የማን ነው የፐርሰኑ ነው የባለቤቱ ነው ቀኑን የመቀበል የፐርሰኑ ነው አያቸው ወደሚቀጥለው መራፍ እየሄደን ነው ወገኖች ስለ ቀን እያወራን ያለ ነው ቀኖቹ ክፎች ናቸውና ዘመኑን ምንበሉ ዋጁት ቅድም እያቸዋለሁ ነገር ሁሉ ያለው በምን ውስጥ ነው በቀን ውስጥ ነው አንድ ቀን ሁለት ቀን እያለ ነው ዘመን የሚመጣው ዘመን ያለው በቀን ውስጥ ነው በእያንዳንዱ ቀን የምናደርገው ነገር ነው ስራችንን የሚሰራ ስሙ ይባረክ ስለዚህ ይህ ቀን የእናንተ ነው ስላችሁ ዘመኑን ምንበሉ እየዋጃችሁ አሃ መዋጀት የማን ድርሻ ነው የኔና የእናንተ ድርሻ ነው ለዚህ ነው ይሄ ፕሮግራም የተዘጋጀው ማለዳችሁን እንድትዋጁት ማለዳችሁን ደስተኛ እንድትሆኑ ማለዳችሁን በክብር እንድጀምሩ ማለዳችሁን በምረት እንድጀምሩ ዳዊት ሲናገር ለዚህ ያልኮ ማልዶ በምህረት ደስ ይለኛል አያችሁ ማልዶ በምህረት ደስ ይላል ለምን ደስታ ያለው በቀን ውስጥ የተዘጋጀውን ክብር በማየት ውስጥ ነው በጥበብ ውስጥ ነው ወገኖች አንዳንድ ሰው እጭ አንድ አይነቀን ነው ይላል ኖ አንድ አይነቀን አይደለም በየቀኑ እግዚአብሔር በኪዳን ያሰረው በቸርነት ያሰረው በበጎነት ያሰረው ቀን ነው እነግራቸዋለሁ ይህ ቀን የእናንተ ቀን ነው ስለዚህ ቀኑን መዋጀት የእኛ ድርሻ ነው ቀኑን እንዴት አድርገን ነው የምንዋጀው በሚቀጥሉት ሳምንታት ደግሞ እናያለን ቀኑን እንዴት አርገን እንዋጀው አያችሁ መዋጀት ማለት ምን ማለት ነው የናንተ የነበረውን ነገር ወይም ደግሞ ቀድሞ የናንተ የነበረውን ነገር ምን ሲደረግ ማለት ነው ቀድሞ የነበረውን ነገር የናንተ ነበረ ማን ሲወስደው ሌላ ሌላ ሀይል ሲመጣ ያንን እንወስዳለን እንደም እዚህ አንድ ደስ የሚል አባባል አለ ሱማሌ ተራ አንዴ የቃ ጠፍቶብኝ ሄድኩና እንደዚህ ብለው አሉኝ የፈለግከው ያንተን ዕቃ ነው ወይስ ተመሳሳይ አሉኝ ለካ የኔ ቃ እዛው ሰርቀውት ስፖኬዮ ነቅለውብኝ ይዘውት ሄደው ሱማሌ ተራ ወስደውታል ሱማሌ ተራ ሲሄድ እንደዚህ አሉኝ ያንተን እቃ ነው የምትፈልገው አሉኝ በምን ፍጥነት እዛ ደረሰ ካላችሁ የኔን የራሱን እቃ ዋጀውት በምን ገዛውት አያችሁ ቀኖቻችሁ ዋጁ ሲል ምን እያለ ነው የተዘጋጀ እግዚአብሔር የሰጠን እግዚአብሔር ያዘጋጀልን እግዚአብሔር ክብር አድርጎ ውብ አድርጎ የሰጠንን ቀን ሌላ ሊወስድ ይችላል ስለዚህ ቀኖቻችን በሌላ በጥፋት እንዳይሆኑ በውድቀት እንዳይሆኑ ተስፋ በመቁረጥ ውስጥ እንዳይሆኑ ምን ማድረግ አለብን መዋጀት አለብን ምን እያለ ይሄ ቀን የማን ቀን ነው የእኔ ቀን ነው ይህንን እግዚአብሔር ያዘጋጀልኝ ቀን ነው በዚህ ቀን ለእኔ ምህረት ተዘጋጅቶልኛል። በዚህ ቀን ለእኔ እግዚአብሔር ቸርነትን አዘጋጅተዋል ይህ ቀን በኪዳን የታሰረ ቀን ነው ምን አይነት ኪዳን መልካም የሆነ ኪዳን ምን አይነት ኪዳን በጎ ስጦታ ፍጹም በረከት ከየትም የሚወርዱት ከላይ ከላይ የሆነ ነገር ሁሉ መልካም ነው እግዚአብሔር በመጀመሪያ ቀን ያዘጋጀው መልካም ነው በሁለተኛ ቀን እግዚአብሔር ያዘጋጀው መልካም ነው በሶስተኛው ቀን ያዘጋጀው መልካም እንደሆነ አየን ያለው ዛሬ እናገራለሁ በጌታ በኢየሱስም ስም ቀናችሁ ታይቶላቸዋል እግዚአብሔር እንዳየ መልካም እንደሆነ አየ ይላል ዛሬ ማለዳችሁ መልካም እንደሆነ ታያላችሁ ከቤታችሁ ልትወጡ በተዘጋጃችሁበት አሁን ይህንን ፕሮግራም በምታዩበት መልካም እንደሆነ ታያላችሁ ብሩህ ቀን እንደሆነ ታስባላችሁ ትወጣላችሁ ቀኖቻችሁን በቃላችሁ ተዋጁታላችሁ ዛሬ በጌታ በኢየሱስም ባረኳችሁ ዛሬ በጌታ በኢየሱስም ባረኳችሁ ይህ ቀን የእናንተ ቀን ነው ይህ ቀን የእናንተ ቀን ነው በዚህ ቀን እግዚአብሔር ምረትንና ቸርነትን አዘጋጅቶላቸዋል ደስ ይበላችሁ ማንም ቀኖቻችሁን አይገዛም ማንም ሊወስድባችሁ አይችልም ዛሬ በዚህ በረከት ባረኳችሁ ደስ ይበላችሁ ደስታችሁ ፍጹም ይሁን በማን ላይ በተዘጋጀላችሁ ቀን ላይ እግዚአብሔር የሰራት ቀን ናት በእርሷ ምን ይበላችሁ ደስ ይበላችሁ ሐሴትም አድርጉ አድርጉ ይህ ቀን የእናንተ ቀን ነውና በኢየሱስም ባረኳችሁ ቀኖቻችሁ ተባረኩ ቀኖቻችሁ በጌታ በኢየሱስም ተባረኩ ተፈጸመ መልካም ቀን ሆነላችሁ ስተይ ብለስድ